Johnny, yeah. I bump Johnny, yeah. I bump Johnny, yeah. I bump Johnny, yeah. I don't got it. My Johnny was got it. በበርካታ ፊልሞች ላይ የምናውቃት ተወዳጁ አርቲስት ናርዶስ አዳነ ጥር 30 ቀን 2013 ዓ.ም ምረት በስካይላይት ሆቴል እንደተሞሸረች ሸገር ሚዲያ ጋዜጣ በዕለታዊ እትሙ ላይ አስነብቧል። የተወዳጁ አርቲስት ሰርግም ብዙ ሰዎችን በተለያዩ ሶሻል ሚዲያዎች ላይ ያነጋገረ ይገኛል። ሆኖም ግን በኮሮና ምክንያት ብዙ ሰዎች በፕሮግራሙ ላይ ሊታደሙበት አልቻሉም። እንደሚታወቀው የናርዶስ ሰርግ በጉጉት ሲጠበቅ የነበረ ሰርግ ነው። በዚህም ታዲያ ናርዶስን ያፈሳት ናርዶስን የግሉ ያደረጋት ሰው ማን ነው የሚለው ብዙዎች ጥያቄ ነው። ይህ ሰው ማን ነው የሚለውን እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምናሳውቃችሁ ይሆናል። ሰላም ጤና ይስጥልኝ ውድ የነጋሪ ሚዲያ ቤተሰቦች፣ መጥፎንና ክፉን ከናንተ አርቆ በኑሯችሁ ምቾትን በምኞታችሁ ሁሉ መሳካትን ይስጣችሁ። ከሁሉም ፍቅር ይበልጣልና በፍቅር ያብዛችሁ። ለነጋሪ ሚዲያ አዲስ ከሆናችሁ መሰላድ አዲስና ትኩስ መረጃዎች ሲለቀቁ ቶሎ ለእናንተ እንዲደርሱ ይህንን ታላቅ ቻናል ሰብስክራይብ በማድረግ ይወዳጁን። ከዚያ በፊት ግን ክቡራን አድማጮች፣ ናርዶስን በትወናዋ የምትወዷት ይህንን ቪዲዮ ላይክ እያደረጋችሁ ኮሜንት ላይ አንድ እንጻፉልን፣ በተቃራኒው የማትወዷት ወይም የማትመቻችሁ ደግሞ ሁለት እንጻፉልን፣ ይደርሰናል። ተወዳጇ ተዋናይት ናርዶስ አዳነ ተሞሸረች ወደሚለው መረጃችን ከማለፋችን በፊት ክቡራን አድማጮች፣ አብዛኛውም ሰዎች የማያውቋቸው አበይት ነገሮች ስለ ናርዶስ አዳነ እናንሳ። በለምለሚቷ ዲላ ተወልዳ መኖሪያዋን አዲስ አበባ ያደረገችው ናርዶስ አዳነ ውቢቷ ሐዋሳ በፍቅር መግባ አሳድጋታለች። በልጅነቷ የእግር ኳስ ጨዋታን የምታዘወትር ቢሆንም በአፍላነት እድሜዋ ደግሞ እግር ኳስ ተጫዋችም ለመሆን ተመኝታም ነበር። ስታድግ ደግሞ የሕክምና ዶክተር ሆና ወገኖቿን የመርዳት ጽኑ ምኞትም ነበራት። የሰጡትን የሚቀበል ብሩህ አእምሮ የታደለች ንቁ ልጅም ነበረች። በትምህርት ቤት ቆይቷም ጥሩ ውጤት ከሚያስመዘግቡት የደረጃ ተማሪዎች ተርታም ነች። ኋላ ላይ ግን የግል ጉዳይ ትምህርቷን እንድታቋርጥ ቢያደርጋትም በሐዋሳ ዩኒቨርሲቲ የህክምና ትምህርት መከታተሏንም ጀምራ ነበር። በዩኒቲ ዩኒቨርሲቲ በማርኬቲንግ በመጀመሪያ ዲግሪም ተመርቃለች። ሐዋሳ እያለች ሰንበት ትምህርት ቤት ላይ አዘውትራ እንቅስቃሴ ታደርግ የነበረ ቢሆንም በኪነ ጥበብ ክፍል ደግሞ የዛሬ ማረፊያ ሙያዋ መነሻ እንደሆነላትም ነው የሚነገረው። ወደ ፊልም ስራ ለመግባት መቅረቢያ ሆኗታል። ከአስር በላይ የአማርኛ ፊልሞችን ሰርታለች። የቴሌቪዥን ተከታታዮች ድራማ ላይ የተሰጣ ትን ገጸ ባህሪ በብቃት በመተወና በተመልካቾች ዘንድ ታላቅ አክብሮትንና እውቅናን አትርፋለች። ይማቻል የኢትዮጵያ አርቲስቶች በጣም ወዳቸዋለሁ። ይማቻል የኢትዮጵያ አርቲስት ናርዶስ አዳነ እንደ ማርታ ጎይቶ ማላች ማስከረም አበራ ምታገስ ማላሰም ይማቻል ግጥም ካላውቃችሁ እኛ ስጣችኋለን እንዘፍናለን። የስራ ባልደረቦቿ ደግሞ ተግባቢ እንዲሁም አመለሸጋ መሆኗን የሚናገሩላት ይቺ ወጣት ተዋናይ የአመቱ ምርጥ ተዋናይ በመሆንም በእጩነት የቀረበችበትም ጊዜ አለ። በተለያዩ የማስታወቂያ ስራዎች ላይም ትሳተፋለች። ከሰራቻቸው ስራዎች መካከልም ሶሊያና፣ ፈላሻው፣ ዘመዴነሽ፣ ነፃ አውጪ፣ ሚስት ጨርሰናል፣ ክፉ አይኖች የተሰኙ ፊልሞች ላይ ድንቅ ብቃቷን አይተንበታል። በአንድ ወቅትም በሐዋሳ ላይ በተካሄደ የቁንጅና ውድድር በማሸነፍ ወይዘሪት ሐዋሳ በመባል የቁንጅና አክሊሉን ደፍታለች። ናርዶስ አዳነ በሰርግና ልዩ ልዩ ድግሶች ላይ ጥሪ ይልቅ የታመመን በመጠየቅና የተቸገረን ስትችል በአቅሟ ካለፈን በሀሳብ ቀርባ ችግሩን መካፈል የውስጣዊ ሰላሟን ከፍ እንደሚያደርግላት ትናገራለች። ከናርዶስ ጋር በስራ አጋጣሚም ይሁን በሌላ ምክንያት ተወዳጅተው ከእርሷ ጋር ገበታ አብሮ
አብሮ ቢቀርቡ እሷ የምታዘው ምግብ ሽሮ ነው። ምክንያቱም ደግሞ ሽሮን ከየትኛው ምግብ በላይ አስበልጣ እንደምትወደውም ትናገራለች። ክብሯን አድማጮች ወደ ዛሬው መረጃችን ስናልፍ ናርዶስ አዳነ ጥር 30 ቀን 2013 ዓ.ም ምረት በስካይላይት ሆቴል እንደተመሸረች ሸገር ሚዲያ ጋዜጣ በዕለታዊ እትሙ ላይ አስነብቧል። በፕሮግራሙ ላይም አሁን ባለው ሁኔታ ማለትም በኮሮና ወረርሽኝ ምክንያት ብዙ ሰዎች እንዳልታደሙበት ከሸገር ሚዲያ ጋዜጣ ጋር በነበራት ቆይታ ገልጻለች። በዚህ የሰርግ ፕሮግራም ላይም በርካታ አንጋፋ አርቲስቶች፣ ድምጻዊ አርቲስቶችና ታዋቂ ሰዎች ተገኝተውበታል። ታዲያ ናርዶስን ያፈሳት ናርዶስን የግሉ ያደረጋት ሰው ማን ነው የሚለው የብዙዎች ጥያቄ ነው። ይህ ሰው ያሬድ ሰለሞን ይባላል። ተወልዶ ያደገው በመዲናዋ አዲስ አበባ ነው። በማርኬቲንግ የመጀመሪያ ዲግሪ ያለው ሲሆን ከናርዶስ ጋርም የረጅም ጊዜ ትውውቅ እንደነበራቸውና በደንብ የተቀራረቡትም ናርዶስ ማርኬቲንግ በምትማርበት ጊዜ አንድ ላይ እንደነበሩና የመጀመሪያ ዲግሪያቸውንም አንድ ላይ እንደወሰዱ ከሸገር ሚዲያ ጋዜጣ ጋር በነበራት ቆይታ ገልጻለች። ያሬድ በአሁኑ ሰዓትም በአንድ የኤንጂኦ ድርጅት ውስጥ በተማረበት ፊልድ ማለትም በማርኬቲንግ እየሰራ እንደሚገኝና እንዲሁም ናርዶስ በትወናውና አንዳንድ የማስታወቂያ ስራዎችን እየሰራች እንደምትገኝ መረጃዎች ደርሰውናል። ያሬድ ስለ ናርዶስ ሙያ ማለትም አርቲስት ስለመሆኗ ምን አይነት አስተያየት እንዳለው ተጠይቆ ሙያዋን እንደሚወደውና እንደሚያከብርላትም ተናግሯል። ውድ የነጋሪ ሚዲያ ቤተሰቦች፣ እኛም ትዳራችሁን እንደ ማቱሳላ እድሜ ያርዝምላችሁ፣ ውለዱ ክበዱ እያልን የናርዶስ አዳነን ያልታዩ ምርጥ ፎቶች ለእናንተ እየጋበዝን ተሰናበት።